ሰላም የተከበራችሁ ተመልካቾች እንዴናችሁ እንዲሰነበታችሁ ዛሬ ይዤላችሁ የመጣት በጣም ለሚያምር ከንፈር አስር በቤት ውስጥ ልናዘጋጃችሁ የምትችሉት ዘዴዎች ነው በተለይ ደግሞ ለጠቆረ ከንፈር እንዴት ማቅላት ይቻላል ለሚለው ዘዴዎችን ይዤላችሁ መጥቻለው አብራችሁን ቆዩ ሩዝ ቀለም ያለው ከንፈር የሴቶች የውበት መገለጫ እና ለወንዶች ደግሞ ለአይን የሚማርቅ እንደመሆኑ መጠን ብዙ ጥቁር ከንፈር ያላቸው ሰዎች ከንፈራቸውን ለማቅላት የተለያዩ ቀለማትን ሲጠቀሙ እናያለን ለከንፈር መጥቆር ዋነኛዎቹ መንስዎች በቀጥታ ለፀሐይ ብርሃን ከመጠን በላይ መጋለጥ የአለርጂክ ምላሽ ጥራት የሌላቸው መዋቢያዎችን መጠቀም ትንባሁ ማግኘግ ከመጠን በላይ ማጨስ ከፍተኛ የካንፌን መጠን መውሰድ ና የሆርሞን መዛባት ናቸው ውድ ውድ ምርቶችን ሳይገዙ ወደ ህክምናም ሳይሄዱ በፊት እነዚህን በቤት ውስጥ ማድረግ የሚችሉትን ነገሮች ልንገራችሁና ሞክሩት በጣም ለውጥ እንደምታገኙበት አምናለሁ አንደኛው ሎሚ ነው ሎሚ ብዙ ጊዜ የጠቆረ የቆዳ ክፍላችንን ለማከም በጣም ይረዳል ነጠብጣቦችንም ለማጥፋት በጣም እንጠቀምበታለን በተፈጥሮዊ መንገድ የጠቆረ ከንፈርን ለማፍካት ሊጠቀሙበትም ይችላሉ ሎሚ የማንጻት ባህሪ ስላለው ለጠቆረ ከንፈር መፍትሄ በመስጠት ተመራጭ ይሆናል ማለት ነው እንዴት ነው የምናዘጋጀው እንዴት ነው የምንጠቀመው ሎሚውን እና ከመተኛቱ በፊት ጭማቂውን ከንፈሩን ይቀባሉ ይህንን ቀላል ዘዴ ከአንድ እስከ ሁለት ወራቶች በየቀኑ ይተግብሩት ሌላው ደግሞ ቀጭን የሎሚ ቁራጭ በመውሰድ ከላዩ ላይ ትንሽ ስኳር ይነስንሱበት ከዚያም ሌላው ደግሞ ግማሽ የሻይ ማንክ ጭማቂ ከግሪስሊንግ ጋር እንዲሁም ከማር ጋር በማደባለቅ ይጠቀሙ ይህንን ውህድ ከመተኛቱ በፊት ከንፈሮን ይቀቡት በጣም ጥሩ ውጤት እንደሚያገኙበት ምንም ጥርጥር የለውም ሁለተኛው ደግሞ ጽጌ ሬዳ አበባ ነው በጣም የሚገርም ነው ጽጌሬዳ ሶስት ዋና የመድኃኒትነት ባህሪዎች አሉት እነዚህ ምንድናቸው አንደኛው ማስታገስ ሁለተኛው ማቀዝቀዝ ሶስተኛው ደግሞ እርጥበት አዘል ወይም ደግሞ ሰውነታችንን ሞይስቸራይዝ የማድረግ ባህር አለው ጽጌሬዳ በተጨማሪም የጠቆረ ከንፈሮን ተፈጥሯዊ ሮዝ ቀለም እንዲላበስ ያደርጋል እንዴት እናዘጋጀዋለን አንደኛ አንድ ጠብታ የሮዝ አበባ ውሃ ከትንሽ ጠብታዎች ማር ጋር በመቀላቀል ከንፈሮን ቀቡ ይህንን በቀን ሶስት ወይም አራት ጊዜ ያደርጉ ሌላው ደግሞ አንድ የሾርባ ማንኪያ የሮዝ አበባ ቅጠል አንድ የሻይ ማንኪያ ቅቤ ማር ወይም ወተት ክሬም ይቀላቅሉ ከንፈሩን ይቀቡት ከዚያም በቀስታ ይጥረጉት ይህንን ውህድ በሳምንት ሁለት ጊዜ ይጠቀሙ ሶስተኛው ጥቂት የሮዝ አበባዎችን በጥሬ ወተት ውስጥ ለአንድ ሰዓት ይዘፍዝፏቸው በመቀጠል ድብልቁን ይፍጩት ግማሽ የሻይ ትንሽ ሳፍሮን ይጨምሩበት ይህን ውህድ ከንፈሩን በመቀባት ለ15 ደቂቃዎች ያህል ያቆዩ ይህንን በቀን ሁለት ጊዜ ያድርጉ ሶስተኛው የወይራ ዘይት ወይም ኦሊቭ ኦይል ነው የወይራ ዘይት ከንፈሩ በጣም ለስላሳ እንዲሁም ደግሞ በጣም ያማረበት እንዲሆን በርከት ያሉ አስፈላጊ ንጥረ ነገሮችን ይዟል እንዴት ነው የምናዘጋጀው ከንፈሩን ጥቂት ተጨማሪ የወይራ ዘይቶች ይቀቡት ከዚያም ቀስ እያደረጉ ይሹት በየቀኑ ከመተኛቶ በፊት ይህን ያድርጉ እንደ አማራጭ ግማሽ የሻይ ማንኪያ ስኳርና ጥቂት ተጨማሪ የወይራ ዘይቶችን ይቀላቅሉ ከንፈሩን በሳምንት አንድ ጊዜ በመቀባት በቀስታ ይጥረጉት ይህ ውህድ በአንድ ወይም በሁለት ወር ውስጥ የከንፈር ተፈጥሯዊ ቀለም እንዲመለስ ያደርጋል አራተኛ ስኳር ከንፈሩን ጥቁር እንዲሆኑ የሚያደርጉት ነገሮች አንዱ የሞታ የቆዳ ሴል ነው እነዚህ በመደበኛነት ከቆዳ ላይ እየረገፉ። የሚቀሩትን ጥቋቁር ነገሮች ማንሳት ተገቢ ነው ስኳር ይህንን ተግባር በመወጣት ተወዳዳሪ አይገኝለትም ስለዛ እንዴት እናዘጋጀዋለን ሶስት አይነት ዘዴዎች አሉ ሶስት የሾርባ ማንኪያ ስኳርና ሁለት የሾርባ ማንኪያ ቅቤን ይቀላቅሉና ወፍራ ውህድ ያዘጋጁ ከንፈሮን በቀስታ ይቀቡት የከንፈሮን ተፈጥሮ ቀለም ለመመለስ በሳምንት አንድ ጊዜ ይህ ንቀቡ ሌላው ደግሞ በተጨማሪም አንድ የሻይ ማንኪያ ስኳር አንድ የሻይ ማንኪያ ማር ግማሽ የሻይ ማንኪያ የለውዝ ዘይት ያዘጋጁ በሳምንት አንድ ጊዜ ከንፈሮን ይቀቡት ሌላኛው ደግሞ ጥቂት ስኳር ከቀዝቃዛ ክሬም ጋር ቀላቅለው በማዘጋጀት ወደ መኝታ ከመሄዶ በፊት ከንፈሮን ይቀቡ ይህንን በሳምንት አንድ ጊዜ ያድርጉት አምስተኛው ቀይሰር ነው ሀምራዊ ከንፈሮችን እንዲያገኙ ከፈለጉ ይህን በቀላሉ ማግኘት የሚችሉበት ወሳኝ ንጥረ ነገሮች ቀይስር ይዟል እንዴት ነው የምንጠቀመው ከመተኛቱ በፊት ንጹህ የቀይስር ጭማቂ ከንፈሮ ላይ ያድርጉ በሚቀጥለው ቀን ይታጠቡት ጭማቂው ተፈጥሯዊ ቀይ ደም ስላለው የጠቆረ ከንፈሮን ወደ ሮዝ ከለር ይቀይረዋል ወደ መኝታ ከመሄዱ በፊት በየቀኑ ይህንን ያድርጉ ሌላው በኩል መጠን የቀይስርና የካሮች ጭማቂ ቀላቅለው በከንፈሮ ላይ መቀባት ይችላሉ በቀስታ በማሸት ለአስር ደቂቃዎች ያህል ይተዉት ይህን በቀን አንድ ጊዜ ለሳምንት ወይም ደግሞ ለሁለት ሳምንታት ያድርጉት ስድስተኛው ሮማን ነው ሮማን የጠቆረ ከንፈርን ለማከም ተስማሚ ነው የደረቀ ከንፈር እንዲፋፋና እርጥበት እንዲኖረው በማድረግ ተፈጥሮዊ የከንፈር ሮዝ ቀለም እንዲመለስ ያደርጋል አንድ የሾርባ ማንኪያ የተከተፈ የሮማን ፍሬዎችና ትንሽ የወተት ክሬም አንድ ላይ ይቀላቅሉ እና ጽጌሬዳ ውሃ በመቀላቀል ያዘጋጁ ይህንን ው ከንፈሮን በመቀባት ለጥቂት ደቂቃዎች ይፈግፍጉት ለብ ባለ ውሃ ይታጠቡት በየቀኑ አንድ ጊዜ ይህንን ያድርጉ በእኩል መጠን የሮማን ጭማቂ የቀይስር ጭማቂ እና የካሮት ጭማቂን ይቀላቅሉ ከዚያም የጠቆረ ከንፈሮን በቀን አንድ ጊዜ ይቀቡ ሌላው ደግሞ ኩከምበር ነው ኩከምበር የሚያበራ ቆዳ እንዲኖረው ምንም ተስማሚ የሌለው እንደሆነ እናቃለን ለከንፈሮና ቆዳው ቀለል ያለ ጥላ በመሆንም ይረዳል ትንሽ ኩከምበር ወስደው በቀስታ ከንፈሮን ይሹት በሚያሹበት ጊዜ ጭማቂውን ከንፈሩ ይመጣል በየቀኑ ለአምስት ደቂቃ ይህንን ያደርጉ የቤሪ ፍሬዎች እንደ ኢንጆሪ ያሉ ቤሪዎች ከንፈሮቹን ጤናማና እንቡጥ እንዲሆኑ የሚያደርግ በጣም አስፈላጊ ማዕድናትንና ቫይታሚኖችን ይዟል እንደ ኢንጆሪ ያሉ ቤሪዎች ከንፈሮቹን ጤናማና እምቡጥ እንዲሆኑ የሚያደርግ በጣም አስፈላጊ ማዕድናትንና ቫይታሚኖችን ይዟል እንጆሪ የጠቆረ ቀለም ያለውን ከንፈር ወደ ሮዝ ቀለም የመለወጥ አቅም አለው አንድ ግማሽ የሾርባ ማንኪያ እንጆሪ ጭማቂ ከትንሽ የሬት ጀል ማር ጋር ይቀላቅሉ ይህን ውህድ ከንፈሮን ይቀቡት ከዚያም ለአስር ደቂቃዎች ይዘውት ለብባለ ውሃ ይታጠቡ ይህንም በሳምንት ሶስት ወይም አራት ጊዜ አደርጉ አንድ የሾርባ ማንኪያ እንጆሪ ጭማቂ ከሁለት የሾርባ ማንኪያ ፔትሮሊየም ጄሊ ጋር ይቀላቅሉ ይህን እንድብልቅ እንደ ከንፈር ቅባት በየቀኑ ሁለት ጊዜ ይጠቀሙ ዘጠነኛው ማር ነው ማር ከንፈሮ ተፈጥሯዊ ሮዝ ቀለም እንዲኖረ እንዲለሰልስ የሚያግዝ ተፈጥሯዊ ሞይስቸራይዘር ነው ከመተኛቶ በፊት ከንፈሩ ማር ይቀቡት ከዚያም ለሊቱን ይተዉት ጠዋት በመውቋህ አይታጠቡት ሌላ አዘጋጃጀት ደግሞ ግማሽ የሻይማንኪ አርጎ እና ማር ቀላቅለው ያዘጋጁ ከዚያም ከንፈሩን በመቀባት ለሰላሳ ደቂቃዎች ይተዉት ከሰላ0 ደቂቃ በኋላ በመውቋህ ይታጠቡ። አስረኛውና የመጨረሻው የለውዝ ዘይት ነው የለው ዘይት እና ሞይስቸራይዝ የማድረግ ተፈጥሮዊ ስጦታ አለው እንዴት ነው የምታዘጋጁት አንደኛ አምስት ወይም ስድስት ጠብታ የለውዝ ዘይት ከአንድ የሾርባ ማንኪያ ማር ጋር በመቀላቀል ከንፈሩ በደረቀ ሰዓት ሁሉ ይቀቡት ሌላው ካስተር ኦይል እና አልመንድ ኦይል የምታገኙ ከሆነም ከለውዝ ዘይት ጋር በማቀላቀል መጠቀም ትችላላችሁ ሌላው ደግሞ አሁንም የለውዝ ዘይቱን ከኮክናት ዘይት ወይም ደግሞ ከአልመንድ ዘይት ጋር በማቀላቀል መጠቀም ትችላላችሁ ይህን ድብልቅ ከመተኛታችሁ በፊት ለሊቱ ሙሉ ከንፈሮ ላይ እንዲቆይ አድርገው ይደሩና በጠዋት ለብባለ ውሃ መታጠብ ይቻላል ከእነዚህ ውስጥ በቀላሉ ሊያገኛቸው የሚችሉትን ግብቶች በመጠቀም ከፍተኛ ለውጥ እንደምታገኙበት አልጠራጠረም መልካም የጤንነት ጊዜ ይሆንላችሁ